በጉባኤው የተገኙት የጎፋ ዞን ዋና አስተዳዳሪና የኦሞ ባንክ ቦርድ አባል ዶክተር ጌትነት በጋሻው በመክፈቻ ንግግራቸው እንዳሉት ባንኩ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎችን ተጠቃሚ ከማድረግ ባሻገር የቁጠባ ባህል ግንዛቤን በመፍጠር በርካታ ስራ አጥቶችንና ሴቶችን የስራ ባለቤት እያደረገ መቆየቱን ተናግረዋል። መንግስት ኢንተርቪን የሚያደርግበት ወጣቱን ተደራሽ የምናደርግበት ስራ እድል ፈጠራ ላይ እንደ ቁልፍ አጋዥ ተቋም አድርገን የምንጠቀመው ስለሆነ ምን ያህል እየተጠቀምን ነው? እኛ ይህን ተቋም ከመደገፍ አንጻር ምን ጉድለቶች አሉብን? ብድርን ደግሞ አሰባስቦ ወደ ባንኩ ከመመለስ አንጻር ምን ጉድለቶች አሉ? የተለያዩ ፈተናዎችንም ሲያስተናግድ ሲሻገር ነው እዚህ የደረሰው። ለድሃ ገንዘብ የሚያበድር ተቋም ብዙ ፈተናዎች ይኖሩታል። አነስተኛ ገቢ ያለውን አካል የሚያገለግል ተቋም የተለያዩ ፈተናዎች ይገጥሙታል። አንዱ ፈተና የሚሰጠው ብድር ዘግይቶ መመለስ ወይም አለመመለስ። የኦሞ ባንክ የሳውላ ዲስትሪክት ዋና ስራ አስኪያጅ አቶ ወንድማገኝ ዘነበ በበኩላቸው ባለፈው የበጀት አመት ባንኩ በብድር ስርጭት በኩል ያሉ ችግሮችን ለመፍታት መቻሉን ተናግረው የዕዳ አሰባሰብ አንጻር ግን ከመንግስት ፋይናንስና ከሚመለከታቸው ባለድርሻ አካላት ሰፊ ክፍተት ማጋጠሙን ገልጸዋል። አሁን ትልቁ ተግዳሮት ሆኖ እስካሁንም እየቀጠለ ያለው ግን ከብድር አማራጭ አኳያ ያለው ችግር ነው። አንደኛው ችግር ተበዳሪ መበደር በሚፈልገው ልክ ለመመለስ በዛኑ ልክ ዝግጁ አይሆንም። ብዙ ጊዜ ያስቸግራሉ። የተበደሩትን ብድር በተበደሩት ስኬጁል መሰረት ለመመለስ ብዙ ጊዜ ሰው ያስቸግራል። አሁን እንደኛ ዲስትሪክት በአብዛኛው መዋቅር የመንግስት ሰራተኛ ብድር ከመንግስት ሰራተኛው ተመልሶ ፋይናንስ ላይ በፌሮል ተቆርጦ ተሰብስቦ ነገር ግን ወደኛ መዋቅር ያልመጡ ስቲል ነው በርካታ ገንዘቦች አሉና ከዚህ ጋር ተያይዞ ያሉ ማነቆዎች ብዙ ጊዜ ፈተና እየሆኑ ነው። የባንኩ እቅድና ክትትል ግምገማ ባለሙያ አቶ መኳንንት አለሙ በአዲሱ በጀት ዓመት 700 ሚሊዮን ብር በላይ በቁጠባ ለመሰብሰብ መታቀዱን አብራርተዋል። 450 ሚሊዮን ነበር እቅድ የተያዘልን። ነገር ግን አሁን ላይ የተያዘልን እቅድ ራሱ 700 ሚሊዮን ነው። በዚህ በጀት ዓመት ልናከናው ቁጠባ እንድናሰባስብ የተሰጠን እቅድ። ስለዚህ ይህንን ደግሞ የምናሳካው ከዚህ ቀደም ያሉ ውስንነቶችን በተለይ ካለው ከቁጠባ አሰባሰብ ልምድ መነሻ ያሉ ስነነቶችን በሙሉ ቀርፈን ይህንን ውጤት ደግሞ በዚህ በጀት ዓመት እናሳካለን። ውይይቱ ተሳታፊዎችም የህብረተሰቡን የቁጠባ ባህል በማሳደግ ሰፊ ስራ መስራት እንዳለበት አንስተው ከዚህ ቀደም የተሰራጨ የብድር ገንዘብን አሟጦ በመሰብሰብና የስራ አጥ ወጣቶችን ተጠቃሚነት ለማረጋገጥም ትኩረት ሊሰጠው እንደሚገባ አመላክተዋል። የተሻለ አፈጻጸም ላበረከቱ አካላትና ለባንኩ ቅርንጫፍ ጽህፈት ቤት ስራ አስኪያጆች የተለያዩ ሽልማቶችና የእውቅና ሰርተፊኬት ተበርክቶላቸዋል።